መንፈሳዊ ውጊያዎች መጽሐፍ ምዕራፍ 1 ሶስተኛ ክፍል የምኞት ውጊያ። ብዛት ያላቸው የምኞት አይነቶች አሉ። ከነርሱም መካከል የሥጋ ምኞት፣ የውቀት ምኞት፣ የስልጣንና የደረጃ ምኞት፣ የበቀላ ምኞት፣ የበላይነት ምኞት፣ የሀብት ምኞት፣ የባለቤትነት ምኞት፣ የክብር ምኞትና የዝና ምኞት ዋና ዋናዎቹ ናቸው። እዚህ ላይ ልብ ንብረትነቷ ከእግዚአብሔር ይልቅ ወደ ሌላ ስለሚሸጋገር ልጄ ሆይ ልብህን ስጠኝ ምሳሌ 23 ቁጥር 26 ለሚለው የእግዚአብሔር ቃል የምትሰጠው ምላሽ አይኖርህም። አንደኛ፣ በአንድ ምኞት ከተጠቃ በእርሱ አትክፋ። ይልቁኑ ልታስወግደው ከመሞከር ጋር ባገኛችሁት ምኞት ሳይሆን ባሸነፋችሁት ምኞት ደስ ይበላችሁ የሚለውን አባባል አስተውስ። ሰውን ይበልጥ ደስ የሚያሰኘው ራሱን ማሸነፍ ሲችል ነው። በሌላ ምኞት ከመመጣ ደስታ ይልቅ ራስን ከማሸነፍ የሚመጣ ደስታ ጥልቅ ነው። ሁለተኛም፣ ምኞት ቢያሰለችህም ተስፋ አትቁረጥ። ምንም ጥቅም የለውም ብለህም አታስብ። አንተ ልትመለከተው የሚገባ መድኃኒታችን ኢየሱስ ክርስቶስ ለአንተ የሚያደርግልህን ነገር እንጂ አንተ ለራስህ ልታደርገው ያቃተህን ነገር አይደለም። ጌታ ሳምራዊቷን ሴት ወደ ወንጌል መስካሪነት፣ መግደላዊቷንም ማርያምን ወደ ቅድስትነት የለወጠ አምላክ ነው። እግዚአብሔር በጸጋው ከሌሎች ጋር እንደሚሰራ ሁሉ ካንተም ጋር ይሰራ። ስለዚህ ብቻህን እንደምትዋጋ አድርገ በፍጹም አታስብ። ሶስተኛ፣ ድል ከተቀዳጁ በኋላ በፊት የቀደሙ ውድቀቶችንና ደካማ ተፈጥሮህን ያላጎሉብህ ቅዱሳንን አስብ። እግዚአብሔር ድል የነሱትን እንደወደዳቸው አንተንም ይወድሃል። ከሌሎች ጋር ሆኖ እንደሚሰራም ካንተ ጋር ይሰራል። ጥቃት ሲጨምር የእግዚአብሔር ጸጋ ይበልጥ ይጨምራል። ስለዚህ ወደ እግዚአብሔር በመጠጋት የእርሱን እርዳታ ፈልግ። አራተኛ፣ በምኞት ውስጥ ስትሆን እግዚአብሔር በምህረቱ እስኪጎበኝ ድረስ ከእርሱ ጋር በጽናት ታገል። በጠለቀ ኃጢአት ውስጥ ስትሆን ለመጸለይ አትፈር። አባታችን አዳም ኃጢአት ከሰራ በኋላ ከእግዚአብሔር ፊት በመሸሽ ራሱን ከዛፍ በስተጀርባ እንደደበቀ አንተም ራስን አትደብቅ። በወደክ ቁጥር እግዚአብሔር እንዲያነሳ ወደ ንስሐ እንዲመራና እንዲያነጻ በእርሱ ላይ ተጣበቅ። አቤቱ ጌታዬ ሆይ አንተ በእኔ ላይ አድረህ ተዋጋ፣ የእኔንና የአንተን ጠላቶች ድል ነሳቸው፣ አንተ አትተወኝ በለው። እንዲህም በለው፣ አቤቱ ጌታዬ ሆይ በኃጢአት በወድቅም ያንተ የሆንኩና ከአንተ የተዛመድኩ ልጅ ነኝ። ከጋጣ ብጠፋም የመንጋህ በግ ነኝ። በሩቅ አገር የምኖር ልጅ ነኝ። ከገንዘብ ቦርሳ ውስጥ ብጠፋም ያንተ ድሪም ነኝ። ጠላት ከአንተ ጋር ሊለየኝ ቢሞክርም እኔ አንተን ፈጽሞ አረሳህን። አንተም እንዲሁ ምንም እንኳን ከአንተ ብርቅም ከልቤ አላወጣሁም፣ ወደፊትም አላወጣህም። በአንተ ላይ ኃጢአት ብሰራም እስካሁን ድረስ እወድሃለሁ። ሐዋርያው ቅዱስ ጴጥሮስ ጌታን በካደ ጊዜ እንዳደረገው አንተም አድርግ። እርሱ ጌታውን ሰውየውን አላቀውም ማቴዎስ 26 ከቁጥር 72 ብሎ ከካደ በኋላ ኃጢአቱን በማወቅ በእርሱ ፊት ራሱን በትህትና ዝቅ አድርጎ እንዲህ ነበር ያለው፣ ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ። ዮሐንስ 21 ከቁጥር 17። አምስተኛ፣ ኃጢአት ከእግዚአብሔር ፍቅር እንዲለይህ አይሁን። ይልቁንም ልብህን ለእርሱ ከፍተ አቤቱ አምላኬ ሆይ ይህን ኃጢአት የፈጸምኩት ከድካም የተነሳ ነው እንጂ ከጥላቻ ወይም ከክህደት የተነሳ አይደለም በለው። ስድስተኛ፣
እግዚአብሔር ድካምን እንደሚያውቅና እስካሁን ድረስም እንደሚወድ እርግጠኛ ሁን። በኃጢአት ውስጥ ብትሆንም እግዚአብሔር ሊያድን ወደ እርሱ ሊያቀርብህና ወደ ቀደመ ደረጃ ሊመልስ እንደሚሰራ አመን። አዳም የዳነው ንስሐ ለመግባት ባደረገው ሙከራ ሳይሆን አዳምን በተመለከተው የእግዚአብሔር ቸርነት ነው። ሰባተኛ የኃጢአት ምኞትህን የሚዛን ልክ በልብ ውስጥ ያመጣጥን ዘንድ ማንኛውንም አይነት መንፈሳዊ ሥራ በመስራት የክፋታቸውንና ያደጋቸውን መጠን ቀንስ። የምኞትን ኃጢአት እስክታስወግድ ድረስ መልካም ፈቃድ በልብ ውስጥ ቀስ በቀስ እንደሚያብብ እርግጠኛ ሁን። መንፈስ ቅዱስ በውስጥ እንደሚሰራ ሲታወቅ ችላ አትበለው። ከርሱ ጋር ስራ እንጂ በምኞት ልትቀጥል አትሞክር። 8 ድካምህን ስታውቅ በሌላ ጊዜ ራስህን ለውጊያ አታጋልጥ። ውጫዊ ውጊያዎች። እነዚህ ውጊያዎች የሚመጡት በሚገባ ከሚታወቁ ምንጮች ነው። የሚመጡት ከዲያብሎስና ጠላት ከሆኑ ሰዎች ወይም የቅርብ ወዳጆች ከሆኑ ሰዎች ነው። እነዚህ ውጊያዎች ከዓለም ከቁሳዊ ነገሮች ወይም በውስጡ ጥቃት ከያዘ ከአካባቢ ሊመጡ ይችላሉ። የዲያብሎስ ውጊያዎች። የዲያብሎስ ውጊያዎች ዝግ ብለው የተራዘሙ ወይም ድንገተኛና ከባድ ሊሆኑ ይችላሉ። ዲያብሎስ ሰለባዎቹን የሚስበው በተራዘመ ለዘብተኛ አቀራረብ ስለሆነ ተጠቂዎቹ ምን ሊመጣባቸው እንደሚችል አያውቁም። ስለሆነም እነዚህን ዝግ ያሉ ውጊያዎች አንገነዘባቸው። ዲያብሎስ ህይወታቸው እስኪለወጥ ድረስ መንፈሳዊ ፍቅራቸውን በዝግታ እያሳጣ ወደ ሰፊው የውጊያ አውድ ቀስ በቀስ ይጎትታቸዋል። የሚባንኑት እድላቸው ካለፈ በኋላ ስለሚሆን ዲያብሎስ ባልተዘጋጁበት ሰዓት ድንገት ይመታቸዋል። ምናልባት ጠቢቡ ሰለሞን የተወጋው ቅንጦት፣ ድሎት፣ ብዙ ሴቶችና ይሉኝታ ባሉበት በዚህ መንገድ ነው። በመሆኑም ወደቀ። አንደኛ ነገስት ምዕራፍ 11 ከቁጥር 1 እስከ 8። የወደቀውም በእድሜው የመጨረሻ ዘመን ላይ ነው። ድንገተኛና ከባድ ውጊያዎች አስፈሪ ጣረ ሞት ወይም የተሳሳቱ ቅዠቶችን ይመስላሉ። እነዚህ ነገሮች የዲያብሎስ ከንቱ ስሜቶች ናቸው። ታላቁ ቅዱስ እንጦንስ በእነዚህ ውጊያዎች ቢዋጋም ድል የነሳቸው በትህትና ለይቶ በማወቅና በጸሎት ነው። በዚህ ስላሸነፋቸው ርኩሳን መናፍስት እርሱን በማፈር ካጠገቡ በነው ጠፍተዋል። ይህ ይሁን እንጂ እግዚአብሔር አምላክ ሰው ሁሉ በእነዚህ ውጊያዎች እንዲጠቃ አይፈቅድም። ምክንያቱም መጽሐፍ ቅዱስ ነገር ግን ከመቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው፣ አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 13 ብሎ ስለሚናገር ነው። ከባድ የሚባሉትና ድንገት ከሚደርሱ ውጊያዎች መካከል በጻድቁ ኢዮብ ላይ የወረደው አንዱ ነው። ኢዮብ 1:2 ይህ ውጊያ በእግዚአብሔር ፈቃድ የሆነ ኢዮብ ሊሸከመው በሚችለው መጠን የተወሰነና በመልካምና በተባረከ መንገድ የተጠናቀቀ ውጊያ ነው። ኢዮብ 42 ይሁን እንጂ ሁሉም የዲያብሎስ ውጊያዎች ቅዱስ እንጦንስን እንደገጠሙት ማስደንገጫዎችና ማስፈራሪያ ትዕይንቶች ወይም በጻድቁ ኢዮብ ላይ እንደወረደው ቁስልና ጥፋት ያሉ ብቻ አይደሉም። ከነዚህ የተለዩ ዲያብሎስ የሚቀሰቅሳቸው ሌሎች ውጊያዎች አሉ። እነዚህም ዲያብሎስ በአሳብ ውስጥ ወደ ህሊና የሚያስወነጭፋቸው ወይም በልብ ውስጥ የሚያሳድራቸው ውጊያዎች ናቸው። እነዚህ ውጊያዎች ሲጀምሩ በአብዛኛው ደካማ ከመሆናቸውም በላይ ለሰውየው እንግዳ ስለሆኑ ነው።
እነዚህ ውጊያዎች ሰውየው ወደ ልቡና ወደ ፍላጎቶቹ ዘልቀው እንዲገቡ መዝጊያውን እስኪከፍትላቸው ድረስ በዚያው ይቆያል። ከከፈተላቸው እዚ ላይ ከፍተኛውን ስተት ይፈጽማል። ባንተ ውስጥ ያለውን የእግዚአብሔር መንግስት ለሚያጠፋ ጠላት መዝጊያህን መክፈት መንፈሳዊ ክህደት ነው። ይህ ክህደት ወደ ቤትህ ገብቶ ሊቀመጥ በወደደው በእግዚአብሔር ላይ የሚደረግ ክህደት ነው። በእርግጥም የእግዚአብሔር ተቃዋሚ የሆነው ጠላት ከጌታ ይልቅ በልብህ ውስጥ ገብቶ ይቀመጥ ዘንድ ስለፈቀድክለት ይህ ክህደት ነው። በገዛ ደሙ ለዋጀህና እስከ መጨረሻው ድረስ ለወደደ ጌታ ይህ ሸፍጥ ነው። እርሱ ለአንተ ቅዱሳት ምስጢራትን ከመግለጡም በላይ ልብህን የመንፈስ ቅዱስ ማደሪያ አድርጎልሃል። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 19 እስከ 20። አንተ ግን ለዲያብሎስ በመታዘዝ ልብህን ከፍተህ የእርሱን ተቃዋሚ ሐሳቦች መቀበል ታላቅ ክህደት ነው። በዚህ ክህደት ምክንያት ባንተ ውስጥ ያለውን የእግዚአብሔርን የጸጋ ሥራ ስለምትቃወም ዲያብሎስ ባንተ ላይ ኃይል ይቀዳጃል። ውጫዊ ውጊያዎች ከባድ ናቸው በማለት ምንም አይነት ምክንያት አታቅርብ። ይህን የምታደርግ ከሆነ ለነርሱ እጅህን ስለሰጠ ኃይል የምታጎናጽፋቸው አንተ ትሆናለህ። የምትቃወማቸው ከሆንክ ግን ሐዋርያው እንደተናገረ ዲያብሎስ ባንተ ፊት ደካማ ይሆናል። ዲያብሎስን ግን ተቃወሙ፣ ከእናንተ ይሸሻል። ያዕቆብ ምዕራፍ 4 ከቁጥር 7። ለእግዚአብሔር ፍቅር ያለውና በእምነት የጸና ብርቱ ልብ የሚንበለበሉትን የጠላት ፍላጻዎች ሁሉ ሊያጠፋ ይችላል። ኤፌሶን 6 ከቁጥር 16። የቅዱስ ዳዊት ልብ በእምነት ሲበረታ የግዙፉ ጎልያድ ኃይል በእርሱ ፊት ደካማ ሆኗል። አንደኛ ሳሙኤል ምዕራፍ 17 ከቁጥር 26። የነቢዩ ሙሴ ልብ በፈርዖንና በሰራዊቱ ላይ እየበረታ ሲመጣ የጠላቶቻቸው ኃይል እየደከመ ሄዷል። በዚህ ጊዜ ቀይ ባህር ሙሴን አላስፈረው። አንተም በውስጥ ያለው ልብ ብርቱ እስከሆነ ድረስ በዲያብሎስ ውጊያዎች ፊት በጭራሽ ደካማ አትሆንም። ከዚህ በተጨማሪ በነቢያት አድሮ ይናገር በነበረው በእግዚአብሔር መንፈስ ቅዱስ ቃል ትጽናናለህ። ታላቅ ተራራ ሆይ አንተ ምንድነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። ዘካርያስ 4 ቁጥር 7። እኛ ደካሞች ስንሆን ለዲያብሎስ ሊሰጠው የማይገባው ክብር እንሰጠዋለን። በዚህም እኛን ሊፈራን ሲገባው በገዛ እጃችን ድፍረቱን እንሰጠዋለን። የርኩሳን መናፍስት አለቃ የሆነ ዲያብሎስ ከረዳቶቹ አንዱ ወደ አንዱ ክርስቲያን አማኝ እንዲዋጋው ሲልከው ርኩስ መንፈሱ እየተንቀጠቀጠ ከዚህ የመንፈስ ቅዱስ ማደሪያና የእግዚአብሔር አምሳል ከሆነ ሰው ጋር እንዴት እዋጋለሁ? ያድኑት ዘንድ የእግዚአብሔር መላእክት ዙሪያውን የከበቡትን ይህን ብርቱ ሰው እንዴት እዋጋለሁ? የእምነትን ጋሻ ወደ ያዘው የመዳንንም ራስ ቁር ወደ አጠለቀው ሰው እንዴት እቀርባለሁ? ይላል ኤፌሶን 6። ከዚህ በተጨማሪ በመስቀል ቅርጽ ቢያማትብብኝ ምን ሆናለሁ? እጆቹን ለጸሎት ቢያስነሳብኝስ ወዴት አመልጣለሁ? ሂድ አንተ ሰይጣን ብሎ ቢያባረረኝስ ምንኛ አፍራለሁ በማለት ይጠቃል። ይሁን እንጂ ከዚህ በተቃራኒው ርኩስ መንፈሱ እስኪደነቅ ድረስ ያ ሰው እርሱን በመፍራት ከፊቱ ሲሸሽ ይመለከተዋል። ስለሆነም እንዲህ አይነቱን ሰው ይነቀዋልም ይጠላዋልም። ከዚህ በኋላ ዲያብሎስ ሶምሶን ላይ እንዳደረገው የዚህን ሰው ጸጉር ይላጫል፣ አይኖቹንም ያወጣል። በመጨረሻም በልጆች ያስፈዘበት ወፍጮ ያስፈጫዋል።
መጽሐፈ መሳፍንት ምዕራፍ 16 ከቁጥር 19 እስከ 21 ርኩሳን መናፍስት በአንተ ላይ ኃይላቸውን ሊያሳዩ ቢሞክሩም አትፍራቸው። ይልቁንም አንተ የእግዚአብሔር አምሳል ስለሆንክ በእነርሱ ፊት ራስህን አክብር። ለዲያብሎስ ውጊያዎች አይነተኛ ምሳሌ ከመሆኑ መካከል እግዚአብሔርን አለማመንና ተስፋ መቁረጥ ዋና ዋናዎቹ ናቸው። ይሁን እንጂ እነዚህ ያንተ እጅ የሌለባቸውና ያንተ ያልሆኑ ውጫዊ አሳቦችና ጥቃቶች ስለሆኑ አትፍራቸው። ዲያብሎስ ወደ ህሊና የሚያስወነጭፋቸው ፍላጻዎች የእግዚአብሔርን ህልውና ፍቅሩንና ጥበቃውን እንድትጠራጠር የሚያደርጉ ናቸው። የጸሎትህን ውጤታማነትና የቅዱሳንን አማላጅነት የሚያጠራጥሩ አሳቦችን በህሊና ውስጥ ይጨምራል። ይሁን እንጂ አንተ በዚህ አልተደሰትኩም ብለህ አሳቦችን በመቃወም እግዚአብሔር ካንተ ያርቅልህ ዘንድ ወደ እርሱ ስትጸልይ ዲያብሎስ እነዚህ ሁሉ ሐሳቦች ባንተ ውስጥ ይያሉ እንዴት ልትድን ትችላለህ ይላል። ይህ የሐሳብ ውጊያ ነው እንጂ በሐሳብ የሚመጣ ውድቀት አይደለም። ለጥቂት ደቂቃዎች ብትወድቅም እንኳን ከድካም የተነሳ እንጂ በእግዚአብሔር ባለመታመን አይደለም። ስለዚህም እርሱ ይቅር ይላል። ሐሳቦችን ወደ ህሊና የሚያመጣ ጽሑፍ እንዳታነብ መክራለሁ። እነዚህን ሐሳቦች የሚያቀብሉህን ክፉ ግንኙነቶች አስወግድ። ዲያብሎስ በእነዚህ ነገሮችና ሐሳቦች አንተን ለመዋጋት ሊጠቀምባቸው ስለሚችል ቀድመህ ብልህ ሁን። ይህ ጉዳይ ወደ ሌላ ርዕስ ይመራናል። ክፉ ባልንጀርነት።